ሰላምና ጤና በእያላችሁበት ያድላችሁ። ውድ የፈታ ታዳሚዎች፣ አነጋጋሪ በሆነው አገራዊና ቀጠናዊ ጉዳዮች የሚያተኩር የሰዓቱን መረጃ ይዘን ቀርበናል። ሁሉንም በማስተዋወቅ እንጀምር። በአማራ ክልል የተለያዩ አካባቢዎች ውጊያዎች መካሄዳቸው እንደቀጠለ ነው። የድሮን ጥቃቶች የደረሱ መሆኑም ጭምር እየተሰማ ነው። መከላከያ በክልሉ ያለውን አደጋ ለመቀልበስ እየሰራው ነው ብሏል። የክልሉ ኮሚኒኬሽን ደግሞ ለህዝቡ ጥሪውን ያቀረበ ሲሆን፣ በፋኖ ኃይሎች ደግሞ ለህልውናችን እየተዋደቅ ነው የሚሉ መረጃዎች እየወጡ ነው። ሁሉንም ዘርዘር አድርገን ይዘነዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት ባለ 40 ገጽ ሰፊ ሪፖርት ይዞ ወጥቷል። ኢሰመኮ የቀድሞ ተዋጊዎችን ወደ መደበኛ ፖሊስና የማረሚያ ቤት ስራዎች ያለ በቂ ስልጠና የማስገባቱ ስራ በእስረኞች ላይ ስጋት ደቅኗል ብሏል። ዝርዝር መረጃውን ይዘነዋል። ባልደራስ ፓርቲ ከ40 በላይ ንጹሐን ዜጎች በድሮን ጥቃት መገደላቸውን አመልክቷል። ህፃን ልጅ ክርስትና አስነስተው ወደ መኖሪያ ቤታቸው በጭነት መኪና ይመለሱ የነበሩ ቤተሰቦችና ተማሪዎች በሙሉ በድሮን ጥቃት ሲገደሉ ህፃኗ ብቻ መትረፏ ተሰምቷል። ፓርቲው ጥቃቱ በደረሰበት ሰሜን ሸዋ የአይን እማኞችን ምስክርነት አያይዞ ያጋራው መልእክት እያነጋገረ ነው። መረጃውን ይዘነዋል። የህወሓት 49ኛ ምስረታ ዓመት ትላንት መከበሩ ይታወሳል። ታዲያ የፓርቲ ሊቀመንበርነቱን ቦታ አሁንም ይዞ የቀጠሉት ደብረ ጽዮን በአዳራሽ ለመቀሌ ህዝብ ንግግር አድርገዋል። በታሪክ የላቀ ወታደራዊ አመራር አለን ያሉበትን ንግግር በአጭሩ እናደርሳለን። በኢትዮ ሶማሌ ክልል ለ250 በላይ ሰዎች ሞት ተጠያቂ የሆኑ ከ40 በላይ አልሸባብ አባላት ተፈርዶባቸዋል። ከፍርደኞች ውስጥ የአልሸባብ የጦር መሳሪያ ሁሴን ጋፕ እንደሚገኝበት ተሰምቷል። ጥንቅራችን ከዚሁ ጋር በተያያዘ የሚያደርሳችሁ መረጃ አለ። የኤቢሲና ሐሰተኛ ማስረጃ ያጋለጠው የጋዜጠኛ ክስ ዛሬ በችሎት ተሰማ። የችሎት ውሎውን ዘርዘር አድርገን እነግራችኋለን። የየመን ሁቲ ኃይሎች በቀይ ባህርና የኤደን ባህረ ሰላጤ ላይ አጠናክረው የቀጠሉት የሚሳኤል ጥቃት ኢትዮጵያ ላይ ጣጣ ይዞ መጥቷል። በዚሁ ዙሪያ የምናደርሳችሁ መረጃ አለ። እስከ ጥንቅራችን ፍጻሜ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው። ወደ ዝርዝሮቹ ስናልፍ አደጋውን የመቀልበስ ስራ እየሰራው ነው መከላከያ። ባለፈው ዓመት ሐምሌ ወር ላይ የተቀሰቀሰው የአማራ ክልል ውጊያ እስከ ዛሬም ድረስ በክልሉ የተለያዩ አካባቢዎች የቀጠለ ሲሆን፣ መከላከያ በዛሬው ዕለት በማህበራዊ ትስስር ገጹ በለቀቀው መረጃ በክልሉ ተደቅኖ የነበረውን አደጋ ለመቀልበስ ሌት ተቀን ሰላምን የማረጋገጥ ስራ እያከናወንኩ ነው ሲል አስታውቋል። መረጃዎች እንዳመለከቱት ከሆነ በክልሉ በተለይም በሰሜን ሸዋና በጎጃም የተለያዩ አካባቢዎች ከሰሞኑ ውጊያዎች ሲደረጉ ከርመዋል። በውጊያዎቹ ባልታጠቁ ሰላማዊ ሰዎች ላይ ሳይቀር ጉዳቶች ደርሰዋል። በክልሉ የኢንተርኔት አገልግሎት በመቋረጡ መረጃዎች በተገቢው መልኩ እየወጡ አይደለም። መከላከያ በክልሉ ካለው ስምሪት በተጨማሪ ከተወሰኑ ጊዜያት ወዲህም በርካታ ሚሊሻዎችን አሰልጥኖ በተለያዩ አውደ ግንባሮች እያሳተፈም ይገኛል። የአድማ ብተና ፖሊሶችም እንደዚሁ ከመከላከያ ጋር በመሆን ከፋኖ ኃይሎች ጋር እየተዋጉ ያሉ ናቸው። በፋኖ ኃይሎች በኩል እየተካሄዱ ባሉ ውጊያዎች ድል እየቀናቸው መሆኑን በተለያዩ ማህበራዊ ሚዲያዎች እየገለጹም ይገኛሉ። በአማራ ክልል መንግስትና በመከላከያ በኩል ደግሞ በታጣቂ ኃይሎቹ ላይ እየደረሰ ባለው ተከታታይነት ያለው ጥቃት የመዳከምና የመበታተን ሁኔታዎች እየታዩ ነው የሚሉ መረጃዎች በተደጋጋሚ እየተሰጡ የሚገኙ ሲሆን፣ የክልሉ የስድስት ወራት የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የመራዘሙ ጉዳይ ግን በክልሉ ያለው ውጊያ በሚባለው ደረጃ በዝቅተኛ ሁኔታ ላይ እንደማይገኝ አመላካች ነው ያሉን በርካቶች ናቸው። ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከዚህ ቀደም በሰጡት መግለጫ ከጽንፈኛ ኃይሎች ጋር ስንዋጋ መሳሪያ አንመርጥላቸውም፣ ወደው የገቡበት ነው የቻሉት ማለታቸው የሚታወስ ሲሆን፣ ከአማራ ክልል እየወጡ ያሉ መረጃዎች እያመለከቱ ያሉት መረጃዎችም በአሁኑ ሰዓት በተለይም በጎጃም አካባቢ እየተደረጉ ባሉት ውጊያዎች መከላከያ ከሞርታር እስከ ዙ 23 የሚደርሱ ከባድ መሳሪያዎችን ጭምር እየተጠቀመ ነው። የውጊያ ሁኔታው ጠንከር ባለበት ጎጃም አካባቢ በዚያ ካለው ምስራቅ እዝ ጎን ሆነው ከሚዋጉት የአድማ ብተና ኃይሎችና የአካባቢ ሚሊሻዎች በተጨማሪ ሌሎች ተጨማሪ እዞችም እንደዚሁ ለምስራቅ እዝ ተጨማሪ ድጋፍ እያደረጉ መሆኑም ታውቋል። የጎጃም ኮማንድ ፖስት ዘመቻ ኃላፊ ኮሎኔል ተሾመ አስማማው በዛሬው ዕለት በሰጡት ማብራሪያ በጎጃም ውጊያዎችን እያካሄደ የሚገኘው ከሌሎች በአካባቢው ካሉት አጎራባች እዞች ጋር በመተባበር ነው ሲሉ ተናግረዋል። ሆኖም የትኞቹ እዞች በዚሁ ውጊያ ተሳትፎ እያደረጉ እንደሆነ ግን አልገለጹም። ይሁንና ጽንፈኛ ሲሉ በጠሯቸው የፋኖ ኃይሎች ላይ ከባድ የሆነ ወታደራዊ ምትን አሳርፈን ስጋት በማይሆኑበት ደረጃ አድርሰናቸዋል ሲሉም ነው ያከሉት። ከሰሞኑ በዚያ በጎጃም መራዊ አካባቢ በተካሄደው ውጊያ የሲዳማ ተወላጅ የሆኑ አንድ ኮሎኔል የተገደሉ መሆኑን ከሰሞኑ ሲወጡ የነበሩት መረጃዎች አመልክተዋል። ወደ ሰሜን ሸዋ ከዚህ ቀደም በስፍራው ከነበረ የመከላከያ ኃይል በተጨማሪ ወደ ዞኑ የተለያዩ አካባቢዎች ተጨማሪ መከላከያ ኃይል የተሰማራ መሆኑ የታወቀ ሲሆን፣ በዚህም የፋኖ ኃይሎች በሚንቀሳቀሱባቸው አካባቢዎች ውጊያዎች ተካሂዶ የድሮን ጥቃትም ጭምር የደረሰ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። በክልሉ ለተፈጠረው ችግር መፍትሄ ለማፈላለግ እስካሁን ባለው ሁኔታ አስቸኳይ ጊዜ አዋጅን በመጣል አዋጁን እስከ ማራዘም ድረስ የዘለቀ የመንግስት እንቅስቃሴዎች ተደርገዋል። በክልሉ ያለው አመራር ከርዕሰ መስተዳድሩ ጀምሮ እንዲለወጡም ተደርጓል። ህዝቡን የማወያየቱ ስራ በክልሉ አመራሮች ከፌዴራል ወደ ክልሉ በሄዱ የክልልና የፌዴራል ባለስልጣናት የማወያየት ስራም ተሰርቷል።
ከዚህም በተጨማሪ በክልሉ በህዝብ ደረጃ የተሰማሩ ከፍተኛ ወታደራዊ አመራሮችም እንደዚሁ የተለያዩ መድረኮችን መክፈት ውይይቶችን አድርገዋል። እስካሁን ባለው ሁኔታ ከውይይቶቹም በኋላ ቢሆን በተለያዩ አካባቢዎች የሚደረጉት ውጊያዎች እንደቀጠሉ መሆኑን ከክልሉ እየወጡ ያሉት መረጃዎች በማመልከት ላይ ናቸው። መከላከያም ሆነ የአማራ ክልል ኮሚኒኬሽን ቢሮ በዛሬው ዕለት ይደረሳችሁ ባሉት መረጃ ደግሞ በክልሉ የሚንቀሳቀሱት የፋኖ ታጣቂዎች የተዳከሙና እየተበታተኑ ነው ሲሉም ገልጸዋል። በአማራ ክልል ዘላቂ ሰላም እንዲረጋገጥ አጥፊ ግጭቶች ሊቆሙ ይገባል ያለው የአማራ ክልል መንግስት ኮሚኒኬሽን ቢሮ ዘለቄታ ያለውን ሰላም ለመገንባትም ያጋጠሙ ዝንፈቶችን በውይይት ማረም አስፈላጊ ነው። ይሁን እንዲሆንም ሁላችሁም የህብረተሰብ ክፍሎች ተረባረቡልኝ ሲልም የርብርብ ጥያቄውን ለህብረተሰቡ አቅርበዋል። በክልላችን የተፈጠረውን አንጻራዊ ሰላም ለማጽናት በማህበረሰብ ውስጥ ግጭት መነሻ የሆኑ መልካ ብዙ ምክንያቶችን ለማወቅ አስፈላጊ ውይይቶች ተደርገዋል እየተደረጉም ነው። ከዚህ ባሻገር ተጨማሪ ግጭቶች እንዳይከሰቱ መከላከያ ይሆን ዘንድ ስልቶችን በመንደፍ የሀገራዊ መከላከያ ሰራዊት የክልላችን አመራርና የጸጥታ ኃይል ሌት ተቀን ያለ ረፍት እየሰራ ይገኛል በማለትም በመከላከያ በኩሉ በአማራ ክልል ተደቅኖ የነበረውን አደጋ ለመቀልበስ ሰራዊቱ ሌት ተቀን ሰላም የማረጋገጥ ስራ እያከናወነ ነው የሚለውን ሀሳብ የክልሉ ኮሚኒኬሽን ቢሮ በዛሬው መግለጫው ደግሞታል። እየተደረገ ባለው ትግል በክልሉ እየተንቀሳቀሱ ያሉት ታጣቂዎችን የማዳከሙ ስራ እየተሰራ መሆኑን የገለጸው መግለጫ ያለውን ሁኔታ ወደ ተሟላ ሰላም ለመቀየር ህዝቡ የድርሻውን ይወጣልኝ ሲልም ነው የክልሉ መንግስት ለክልሉ ህዝብ ጥሪውን ያቀረበው። ወደ ቀጣይ መረጃ አለፍን። እስረኞች ስጋት ላይ ወድቀዋል። ኢሰመኮ የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት ባለ 40 ገጽ ሰፊ ሪፖርት ይዞ ወጥቷል። በትግራይ ክልል የማረሚያ ቤቶችና የፖሊስ አገልግሎቶችን እንደገና ወደ ተግባር ለማስገባት አበረታች ጥረት ቢኖርም በፖሊስ ጣቢያዎችና ማረሚያ ቤቶች ላይ የደረሰው ጉዳትና ዘረፋ እንደዚሁም የሰው ኃይል እጥረት የተሟላ አገልግሎት ለመስጠት አሁንም ፈተና ሆኗል ሲል ኢሰመኮ አመልክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን የቀድሞ የትግራይ ኃይል ታጣቂዎችን ወደ መደበኛ ፖሊስና የማረሚያ ቤት ስራዎች ያለበቂ ስልጠና ማስገባት በቁጥጥር ስር በሚውሉና በእስረኞች ጥበቃ ላይ ስጋት ይፈጥራል ብሏል። ኮሚሽኑ አክሎም እንደ ምግብ ውሃና ሕክምና ያሉ መሰረታዊ አገልግሎቶችና አቅርቦቶች እንዲሁ በማረሚያ ቤትና እስር ቤቶች በቂ አልነበሩም ብሏል። ኢሰመኮ በትግራይ ክልል ማዕከላዊ ዞን፣ ሰሜን ምዕራብ ዞን፣ ደቡብ ዞን፣ ደቡብ ምስራቅ ዞን እንዲሁም በመቀለ ልዩ ዞን በሰብአዊ ሁኔታዎችና በሰብአዊ መብቶች ላይ ከሰኔ 30 ቀን 2015 እስከ ሐምሌ 23 ቀን 2015 የተደረገ ክትትልን በ40 ገጽ ሪፖርት ዛሬ የካቲት 12 ቀን 2016 ይፋ አድርጓል። ኢሰመኮ በሪፖርቱ እንዳስታወቀው ከፕሪቶሪያ የሰላም ስምምነት በኋላም በትግራይ ክልል በኤርትራ መከላከያ ሰራዊትና በአማራ ኃይል ቁጥጥር ስር ከሚገኙት አካባቢዎች አሁንም የወሲባዊና ጾታዊ ጥቃት ሰለባዎች መኖራቸውን ገልጿል። አብዛኞቹ የጥቃቶቹ ሰለባዎች በክልሉ የጤና ዘርፍ አጠቃላይ ሁኔታ፣ የሕክምና፣ የስነ ልቦና፣ የሕግና የመልሶ ማቋቋም አገልግሎቶች ወሳኝ እጥረት ያጋጠማቸው በመሆኑ አገልግሎት ለማግኘት መቸገራቸውን ኮሚሽኑ ገልጿል። በተጨማሪም ከወሲባዊና ጾታዊ ጥቃት የተረፉ ሰዎች ከማህበረሰቡ ዘንድ መገለል ደርሶባቸዋል የተባለ ሲሆን ይህም ብዙዎች መሰል ጥቃቶችን ከማጋለጥ እንዲቆጠቡና ሕክምና እንዳይፈልጉ ማድረጉን ኢሰመኮ አሳስቧል። በቀጣይ መረጃ ከ40 በላይ ሰዎች በድሮን ጥቃት ተገደሉ። ባልደራስ በአማራ ክልል ሰሜን ሸዋ በአንድ መኪና ውስጥ ይጓዙ የነበሩ ከ40 በላይ ሰዎች በድሮን ጥቃት መገደላቸው ባልደራስ ለእውነተኛ ዴሞክራሲ ፓርቲ በዛሬው ዕለት ባወጣው መግለጫ አመልክቷል። አንድ ህጻን ልጅ ብቻ ከጥቃቱ በህይወት መትረፏ ተመልክቷል። ጥቃቱ ደረሰም የተባለው በሰሜን ሸዋ ዞን ሰላ ድንጋይ አካባቢ ሳሲት ልዩ ስሙ አንዲት ግራር ፈላ መገንጠያ ተብሎ ከሚጠራ አካባቢ እንደሆነ ነው የታወቀው። በዚህ በድሮን ጥቃት ከ40 በላይ ንጹሃኖች ተገድለዋል ሲል ነው የአይን እማኞችን ዋቢ አድርግ ያለው ያለው ባልደራስ ፓርቲ አመለከተው። ህፃን ልጅ ክርስትና አስነስተው ወደ መኖሪያ ቤታቸው በጭነት መኪና ይመለሱ የነበሩ ቤተሰቦችና ተማሪዎች በሙሉ በድሮን ጥቃት ሲገደሉ ክርስትና የተነሳችው ህፃን ልጅ ብቻ መትረፏን የተገለጸው ክርስትና የተነሳችውን ህፃን ልጅ ይዛት የነበረችው ሴት፣ ሹፌሩና የተወሰኑ ሰዎች ቆስሎ የነበረ ቢሆንም በህክምና ጦት ህይወታቸው ማለፉን ከአይን እማኞቹ ማረጋገጡን ባልደራስ አመልክቷል። በዚሁ ደረሰ በተባለው የድሮን ጥቃት ዙሪያ እስካሁን ባለው ሁኔታ በዚሁ ዙሪያ መረጃዎችን እያጣራ ለህዝብ የሚያደርሰው የኢትዮጵያ ሰብአዊ መብቶች ኮሚሽንም ሆነ ሌሎች የሚዲያ ተቋማት ያሉት ነገር የለም። በመንግስት በኩል ደረሱ በሚባሉ የድሮን ጥቃቶች ዙሪያ እስከዛሬም ድረስ ምንም ሲባል የተሰማበት ሁኔታ የለም። በቀጣይ መረጃ የደብረ ጽዮን ንግግር። በታሪክ 6 ሀገራት ብቻ ያላቸው ወታደራዊ አመራር አለን ዶክተር ደብረ ጽዮን። የህወሓት ምስረታ 49ኛ ዓመትን ተከትሎ ዶክተር ደብረ ጽዮን ትላንት ከመቀሌ ነዋሪዎች ጋር ውይይት አድርገዋል። በውይይቱ ስለ ወታደራዊ አመራር ታሪክ የሰጡት ገለጻ ትኩረትን ስቧል። ደብረ ጽዮን በውይይቱ ላይ በዓለም ታሪክ በወታደራዊ አመራር አሉ ከሚባሉ 6 ህዝቦች መካከል የትግራይ ህዝብ አንዱ ነው ብለዋል። ህወሓት የትጥቅ ትግል የጀመረው ትግራዋይ ከ19ኛው ክፍለ ዘመን ጀምሮ በኢትዮጵያ በድህነት በስደት በድንቁርና እንዲኖርና እንዲሁም እንደ ሁለተኛ ዜጋ ነበር የምንቆጠረው ሲሉም አክለዋል። የኃይለ ስላሴ ስርዓት እንዲፈርስ ያደረገው ትግራዋይ ነው። ደርግ
ወደ ስልጣን እንደመጣ የሰላማዊ ትግል በሩን ስለዘጋና እንዲሁም ትግል ማሰብ ራሱ ክልክል ነው ብሎ በማወጁ ነው ደደቢት የገባ ነው ሲል ለመቀሌ ነዋሪዎች ተናግሯል። ወደ ከተማ ረጃ ስናልፍ በኢትዮጵያ አልሸባብ የጦር መሪ ድሜልክ ተፈረደበት። በኢትዮ ሶማሌ ክልል በርካታ አልሸባብ አባላት ተፈርዶባቸዋል። ለበርካታ ሰዎች ሞት፣ ለአካል ጉዳትና ለንብረት ውድመት ምክንያት ናቸው የተባሉ አልሸባብ አባላት ከሁለት ዓመት እስከ ድሜልክ እስራት ተፈርዶባቸዋል። የእስር ቅጣቱ የተላለፈው 265 ሰዎችን ለሞት፣ 323 የሶማሌ ክልል ልዩ ኃይል አባላትና ሌሎች ንጹሃን ሰዎችን ደግሞ ለጉዳት ዳርገዋል ተብሎ የተከሰሱ 41 የአልሸባብ አባላት ላይ ነው። ከተፈረደባቸው 41 ግለሰቦች መካከል የአልሸባብ የጦር መሪዎች እንደሚገኙበት ከፌዴራል ፖሊስ የተገኘው መረጃ አመልክቷል። መቀመጫውን ሶማሊያ ያደረገው የአልሸባብ አባል ናቸው የተባሉ 41 ግለሰቦች የተከሰሱት በ2014 ዓ.ም በሶማሌ ክልል አፍዴራ እና ሸበሌ ዞኖች በሚገኙ የተለያዩ ወረዳዎች ላይ ጥቃት ፈጽመዋል በሚል ነው። በጥቃቱም የ265 ዜጎች ህይወት ጠፍቷል። ከ300 በላይ ክልሉ ልዩ ኃይል አባላት፣ ሲቪሊያን እንዲሁም ሚሊሻዎች ላይ ከከባድ እስከ ቀላል አካል ጉዳት መድረሱን የአቃቤ ህግ ክስ አመልክቷል። ግለሰቦቹ ጥቃት በተፈጸመባቸው ወረዳዎች ውስጥ የሚገኙ 6 የህዝብ ትምህርት ቤቶች፣ መሰረተ ልማቶችን፣ የግለሰብ ንብረቶችና ተሽከርካሪዎችን ጨምሮ 13,550,000 ብር የሚገመቱ ንብረቶችን አውድመዋል ሲል አቃቤ ህግ በክሱ ዘርዝሯል። አቃቤ ህግ 2 የጭነት ተሽከርካሪዎች፣ 470 ፍየልና በጎች እንዲሁም 119 ግመሎችን ዘርፈዋል ሲልም ተከሳሾቹን ወንጅሏል። የክስ መዝገቡ እንደሚያስረዳው ግለሰቦቹ ከአልቃይዳ ጋር ግንኙነት ካለውና ኢትዮጵያ በሽብር ቡድንነት ከፈረጀችው የሶማሊያ አልሸባብ አባል በመሆን ስልጠና መውሰድ የጀመሩት ከ2012 ዓ.ም ጀምሮ ነው። በ2014 ዓ.ም መጨረሻም ህዝብን በማሸበር መንግስትን ለማስገደድ የተሰጣቸውን ተልዕኮ ተቀብለው በሶማሌ ክልል አፍዴር ዞን ባሬ፣ በጎዲጎድ፣ በቆህሌ፣ በሃርዱርና በሃርጌሌ ወረዳዎች እንዲሁም በሸበሌ ዞን አዳድሌ፣ በመስታኒልና በፊርፊር ወረዳዎች በሚገኙ ቀበሌዎች በተከታታይ ጥቃት መፈጸማቸው በክሱ ተመላክቷል። ይህ የክስ ዝርዝር የቀረበባቸው 41 ግለሰቦች የተመሰረተባቸውን ክስ መከላከል እንዳልቻሉ የገለጸው የፌዴራል ፖሊስ ከሁለት ዓመት እስከ ዕድሜ ልክ በሚደርስ ጽኑ እስራት መቀጣታቸውን የፌዴራል ፖሊስ አስታውቋል። ተከሳሾቹ አንደኛ የአልሸባብ የጦር መሪ ነው የተባለው ሁሴን አልመድ በቅጽል ስሙ ሁሴን ጋፕ፣ ሁለተኛ የአልሸባብ የቡድን መሪ ነው የተባለው ኢብራሂም ጅብሪል ኢብራሂም እንዲሁም ሆሽ አደም ኢብራሂም፣ ራህዋ ኢብራሂምና አሊ በሽርን ጨምሮ አጠቃላይ 41 ተከሳሾች ናቸው። የአልሸባብ የጦር መሪ ነው የተባለው ሁሴን አልመድ ሁሴን ጋፕና የአልሸባብ የጦር መሪ ነው የተባለው ሁሴን አልመድ ሁሴን ጋፕና የአልሸባብ የቡድን መሪ ነው የተባለው ኢብራሂም ጅብሪል ኢብራሂም በእድሜ ልክ ጽኑ እስራት እንዲቀጡ ተወስኗል። ሌሎች 37 ተከሳሾች ደግሞ ከ7 እስከ 12 ዓመት በሚደርስ ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። በቀጣይ መረጃ፣ የኤቢሲን ሐሰተኛ ማስረጃ ያጋለጠው የጋዜጠኛው ክስ በችሎት ተሰማ። 400 የኤቢሲ ሰራተኞች ሐሰተኛ የትምህርት ማስረጃ እንዳላቸው ያጋለጠው ወገን አበበ ከስራ መባረሩን ተከትሎ ያለ አግባብ ተባረር ያለው ብሎ ይግባኝ ለመጠየቅ የሚያስችለውን ውሳኔ ለመወሰን በዛሬው ዕለት ቀጠሮ በነበረው የፌዴራል ሲቪል ሰርቪስ ኮሚሽን የመንግስት ሰራተኞች አስተዳደር ፍርድ ቤት ጉዳዩን መርምሮ ስላልጨረሰ በማለት ለመጋቢት 2 ቀን 2016 ተለዋጭ ቀጠሮ ሰጥቷል። ያለ አግባብ ከስራ የተሰናብቻለሁ ያለው ወገን የኢትዮጵያ ብሮድካስቲንግ ኮርፖሬት ኢቢሲን ይግባኝ ለመጠየቅ የሚያስችለው ውሳኔ ለማግኘት የነበረውን ችሎት ተከትሎ በፍርድ ቤቱ ተለዋጭ ቀጠሮ መስጠት እኛ እየተጉላላን ነው ሲሉ የወገን አበበ ጠበቃ ሰለሞን አበበ ለአዲስ ማለዳ ተናግረዋል። ደንበኛቸው ለተደጋጋሚ ቀጠሮ በመዳረጉ አዲስ አበባን ለመልቀቅና ወደ ክፍለ ሀገር ሄዶ ከቤተሰቦቹ ጋር እንዲኖር አድርጎታል ያሉት ጠበቃው የኢትዮጵያ ብሮድካስቲንግ ኮርፖሬት ወገንን የከሰሰውና ያሰናበተው የዓመት ረፍት ላይ ሆኖ ራስን መከላከል በማይችልበት ሁኔታ መሆኑን ጠበቃው አስታውሰዋል። ይግባኝ ማስፈቀጃ መጠየቅ ያስፈለገውም የተቋሙ ማለትም ኢቢሲ ውሳኔ በተሰጠ በ30 ቀናት ውስጥ ይግባኝ አቤቱታ መቅረብ እያለበት በጥበቃ ሰራተኞች ጭምር ወደ ተቋሙ አትገባም ተብሎ ይህ የአንድ ወር ጊዜ በማለፍ ነው ሲሉ ጠበቃ ሰለሞን ለአዲስ ማለዳ ገልጸዋል። በመጪው ቀጠሮ ፍርድ ቤቱ ይግባኙ እንዲቀርብ ከፈቀደ የይግባኝ አቤቱታችንን በዝርዝር እናያይዝና ወደ ክርክር ዋነኛ ጉዳይ የምንገባ ይሆናል ሲሉም አክለዋል። በተመሳሳይ ወገን ለአዲስ ማለዳ እንደገለጸው የፍርድ ቤቱ ቀጠሮ ከጥቅምት 20 ቀን 2016 ጀምሮ ሲሆን እስካሁን ይግባኝ ለመጠየቅ የሚያስችለን ውሳኔ ለማስወሰን ነው እየጠበቅን ያለ ነው። ጠበቃዬም በራሱ በጎ ፍቃድ ነው እያገዘኛለሁ ብሏል። ሆኖም ግን ፍርድ ቤቱ ውሳኔ ባለማሳለፉ ችግር ላይ ነኝ ያለ ሲሆን ሌሎች ቦታዎች ላይም ስራ ለማግኘት የምችልበት ሁኔታ አነስተኛ ነው ሲል ስጋቱን ገልጿል። ለዚህ መስከረም ወር ላይ ኢትዮጵያ ዜና አገልግሎት የስራ ማስታወቂያ ማውጣቱን ተከትሎ መስፈርቶቹን አሟልቶ ፈተናውን አልፎ ለተግባር ፈተና በተጠራበት ወቅት ወደ ግቢው ሊገባ ሲል መከልከሉን አንስቷል። በኤቢሲ ምክንያት ነው ወይ ብዬ ብጠይቅም ምላሽ አልሰጡኝም። በመጨረሻም እዛ ግቢ ውስጥም እንዳልገባ ተከለከልኩ ሲል ለአዲስ ማለዳ ተናግሯል። የኢትዮጵያ ብሮድካስቲንግ ኮርፖሬት ከሰው ሀብት አስተዳደር ክፍልም ገና ምን አይተ ሌላ ቦታም እንዳትሰራ እናደርጋለን የሚል ዛቻ ደርሶበት እንደነበርም ጨምሮ ገልጿል። ከቀናት በፊት በኢትዮጵያ ብሮድካስቲንግ ኮርፖሬት ኢቢሲ ለ9 ዓመታት ያገለገለ ወገን አበበ በኢቢሲ የተለያየ የሥራ ዘርፍ ላይ ያሉ 400 የሚሆኑ ሠራተኞች ሐሰተኛ የትምህርት ማስረጃ እንዳላቸው አጋልጣል በሚል
ከስራ መባረሩ መዘገቡ ይታወሳል። በመጨረሻው መረጃ የቀይ ባህር ጥቃት ኢትዮጵያ ላይ ያስከተለው ጣጣ። የየመን ሁቲ ኃይሎች በቀይ ባህርና የኤደን ባህረ ሰላጤ ላይ አጠናክረው የቀጠሉት ጥቃት ኢትዮጵያ ላይ ጣጣ ይዞ መጥቷል። እስራኤል በጋዛ ላይ የምትፈጽመውን ጭካኔ የተሞላበት ጭፍጨፋ ካላቆመች የቀይ ባህር ጥቃቴን አላቆምም ያለው የሁቲ ታጣቂ ቡድን ከህዳር ወር አጋማሽ ጀምሮ ከ27 በላይ መርከብ ጥቃቶችን ሰንዝሯል። የዓለማችን 10% የውጭ ንግድ የሚተላለፍበት ቀይ ባህር ደህንነት መታወክ የዓለም የነዳጅና የሸቀጦች ዋጋ እንዲንር ምክንያት ሆኗል። ይኸው የሁቲ ታጣቂዎች ጥቃት ጣጣው ለኢትዮጵያም ተርፏል። የሁቲ ጥቃት በሞምባሳ በኩል የሚደረገ የኢትዮጵያ ገቢ የውጭ ጭነት እንዲጨምር ማድረጉ ተሰምቷል። በመኪኖች እንቅስቃሴ ረገድ በሁለቱ ሀገራት ማለትም በኢትዮጵያና ኬንያ መካከል ወጥ የሆነ ስምምነት የሌለ በመሆኑ በስራ ላይ ጫና እየፈጠረ መሆኑም ተመልክቷል። በቀይ ባህርና የኤደን ባህረ ሰላጤ መስመር በተፈጠረው የደህንነት ስጋት የመርከብ ድርጅቶች አካባቢው ላይ የሚያደርጉትን እንቅስቃሴ በከፍተኛ መጠን እንዲቀንሱ እያደረገ መሆኑ ይታወቃል። ይህንንም ተከትሎ ለኢትዮጵያ ዋነኛ የወደብ መዳረሻ ያልሆነችው ጅቡቲ በገቢዋ ላይ ከፍተኛ ጫና እየፈጠረ መሆኑ ተጠቁሟል። በተመሳሳይ ይህንኑ መስመር ተከትሎ የሚገቡ የኢትዮጵያ ጭነቶችም የመዘግየት ሁኔታ እንዳለባቸው ነው ዘርፉን የሚከታተሉ ባለሙያዎች ያመለከቱት። በመሆኑም በኢንዱስትሪ ፓርኮች የሚገኙ አምራቾች ጥሬ ዕቃ ማስገባትም ሆነ ምርት ለማውጣት በአማራጭነት በህንድ ውቅያኖስ ላይ የሚገኘውን የኬንያ ሞምባሳ ወደብ እየተጠቀሙ መሆኑን ካፒታል አስነብቧል። ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።